ከበላይ ቴዎድሮስ ባወረሰው በጥይት አቃጥሎ በፈሙዝ አመሰው ሱሪያ ሶለቀ ቀሚስ አስለበሰው ሱሪያ ሶለቀ ቀሚስ አስለበሰው እንዲያው እኒ ወራሪዎች የጠፋቸው ቅጡ እኒ ዘራፊዎች የጠፋቸው ቅጡ እንጀራ ልመና ክላሽ ታጥቆ መጡ። አገሬ የዋሁ አማራ የዋሁ አማራ የዋሁ እንደወይኔ እንደ ውሃው ሳይወርድ የባንዳ ልጅ ደግሞ እንደ ወንዙ ሳይወርድ የወያኔ ደግሞ አይበላም ጠርሶ ዋልባ ገዳሙ ዋልባ ገዳሙ ፋኖ አሳረኛው ፋኖ ወልቃይት ጠገዴ አሳረኛው ፋኖ አጅሬጃ ወራ ሰሜን አርማ አሳረኛው ወንድ አሳሪ ወረሰው አሳረኛው ቋሪት ደጋዳሙ አሳሪ ወረሰው አሳረኛው ሸዋ አሳሪ ወረሰው አሳረኛው ወሎ አሳሪ ወረሰው አሳረኛው ወልዲያ አሳሪ ወረሰው የጁንታውን ምሽግ እየገባ ረሰው